የሰሞኑ ኃይለኛ የጉፋ ምክንያት ታውቃል እርሱም RSV የሚባል ቫይረስ ነው RSV ደግሞ ምንድነው RSV በምን ይመጣል መተላለፊያ መንገዶቹ ምንድናቸው ምልክቶቹ ምንድናቸው ቢዘን ደግሞ በፊት ውስጥ ማድረግ ምንችላቸው በጣም ቀላል መፍትሄዎች አሉ ህፃናት ላይ ደግሞ ግዴታ ሆስፒታል መሄድ ያለባቸው ምልክቶች አሉ እነዚህን በዛሬ ቪዲዮ እነግራችኋለሁ አብራችሁን ቆዩ سلام ديناتو دكتور فاسيل لنجي زانا سبيشاليست حكيم بزاري فيديو سلا RSV نا ايتوبيا هبرتسب تي ان سيوت سلا وتاو ماغليچ انو ماورالاچو بزا ماغليچا مسرت ابزانيوچو صانات يازاچو RSV ميبالو فايروس نو نا سلازي ياورالاچو الله ابراچون قويو RSV مالت ريسپيراتوري سينسيجال فايروس نو ايتوبيا هبرتسب تي ان انستيتوت ببالفو سامنت باور باوتاو ماغليچا مسرت ببالفو اندور وست تمرمرو RSV ميبالو فايروس ከተገኘባቸው ታካሚዎች መካከል 84% እድሜያቸው ከ5 ዓመት በታች ነው። ያ ማለት ቫይረሱ በዋነኝነት የሚያጠቃው ህፃናትን ነው። እድሜያቸው ከ5 ዓመት በታች ሆኖ ደግሞ ከሰጡት ምርመራ ከ81 ህፃናት ውስጥ 49 ያ ማለት 60% RSV የሚባለው ቫይረስ ተገኝቶባቸዋል። ስለዚህ ይህ ነገር ማወቅ ይገባናል ማለት ነው። RSV በህክምናው የታወቀ የቆየ ቫይረስ ነው። በተለይ ባደጉት ሀገራት በጣም ታዋቂ ነው። ስለዚህ የራሱ የቻለ ሚዘዋውርበት ወይም ህብረተሰቡ በከፍተኛ መጠን የሚጨምርበት ጊዜ ያለው በዛን ጊዜ ለህብረተሰቡ ከፍተኛ የሆነ የጤና ትምህርት ይሰጣቸዋል ጥንቃቄ እንዲያደርጉ ማለት ነው። በተለይ አሁን ደግሞ ትብት ስለተከፈተ አስተውላችሁ ከሆነ ህፃናት ጉፋን ከትብት ያመጣሉ ወደ ጨቅላ ህፃናት ያጋባሉ ጨቅላ ህፃናት ደግሞ በጣም ይታመማሉ። ስለዚህ ስለ RSV ዛሬ አወራላችኋለሁ አብራችሁን ቆዩ። RSV እንዳልኳችሁ ሪስፓራቶሪ ሲንሲሻል ቫይረስ ሲሆን በዋነኝነት የሚያመጣው ጉፋንና ጉፋን መሰል ምልክት ነው። ሆኖም ግን ይህ ቫይረስ ከሁለት ዓመት በታች ያሉ ህፃናትን ካጠቃ ከፍተኛ የሆነ የአየር ቧንቧ መቆጣት መጥበብ ሊያስከስት ይችላል። ይህም ብሮንኪዮላይተስ ይባላል። በእርግጥ ሲጀምር እንደ ጉፋን ነው። ታዲያ ምልክቶቹ ምንድን ናቸው? አምስቱ የጉፋን ምልክቶች ናቸው አብዛኛው ጊዜ የሚያሳየው። አንደኛ የአፍንጫ ፈሳሽ እና የአፍንጫ መታፈን ይኖረዋል። በተለይ ጨቅላ ህፃናት አፍንጫቸው በጣም ይታፈናል፣ ለመተንፈስ ይቸገራሉ፣ ጥልጦት ለመጥባት ይቸገራሉ፣ በጣም ይጨናነቃሉ። ሁለተኛ ትኩሳት ይኖረዋል፣ ከፍተኛ ትኩሳት፣ አንዳንዶቹ ላይ ደግሞ መካከለኛ ትኩሳት ይኖረዋል። ሶስተኛው ተለቅ ያሉ ህፃናት ላይ ደግሞ የጉሮሮ ህመም፣ በጉሮሮ ህመም ምክንያት ደግሞ የምግብ ፍላጎታቸው በጣም ሊቀንስ ይችላል። አራተኛው ምልክት ራስ መታት፣ ከፍተኛ የሆነ ራስ መታት ሊያስከስት ይችላል። በዚህም ምክንያት ህፃናት ድክምክም ሊላቸው ይችላል። አምስተኛው ከባድ የሆነ ሳል ሊያስከስት ይችላል። ምክንያቱም ከአፍንጫችን ጀርባ ወይም ናዞፋሪንክስ ከምንለው ጀምሮ እስከ ታችኛው የአየር ቧንቧ ወይም ብሮንኪዮልስ ከምንለው ድረስ ከፍተኛ የሆነ ማስቆጣ ስለሚያስከስት ከፍተኛ ሳል ሊኖረው ይችላል። ታዲያ እነዚህ ምልክቶች ሲኖሩ ሁልጊዜ ጉፋን ነው ብሎ መዘናጋት በኋላ ዋጋ ያስከፍለናል። አንዳንዴ ከጉፋን አልፎ ወደ ብሮንኪዮላይተስ አልፎ አልፎ ደግሞ ኒሞኒያም ሊከሰት ይችላል። ስለዚህ ይህ በምን እናቃለን? ወደ ኒሞኒያ ወደ ብሮንኪዮላይተስ ከሄደ አንዳንዴ ደረታቸው ላይ ድምጽ ሊኖር ይችላል። ዊዚንግ ሳውን ይባላል። ደረታቸው ላይ ኩርኩር ወይም ሲሪሲር የሚል ድምጽ ይኖራቸዋል። ቶሎ ቶሎ መተንፈስ ይኖራቸዋል። ማቃሰስ ይኖራቸዋል። ጡት ለመጥባት ይቸገራሉ። እንዲሁም ደግሞ ብዙዎቹ ድክምክም ይላሉ። ሲተነፍሱ አስተውላችሁ ከሆነ ደግሞ የደረታቸው የታችኛው ክፍል ወደ ስርጉድ የማለት ነገር ይኖራል። ወደ ታች ደረታቸው ስርጉድ የሚል ከሆነ ከፍተኛ ነው መጨናነቅ ሳምባቸው ላይ ተከስቷል ማለት ነው። በዚህ ምክንያት ምናልባት ኦክስጅን መጠናቸው ቀንሶ ሊሆን ይችላል። ስለዚህ እነዚህ ምልክቶች ካሉ ያ ማለት አንደኛ ቶሎ ቶሎ መተንፈስ፣ ሁለተኛ ማቃሰት፣ ሶስተኛ የደረት ወደ ውስጥ በጣም መግባት፣ አራተኛ አለመጥባት ወይም ለመጥባት መቸገር፣ እንዲሁም መደካከም ካሉ እነዚህ አምስቱ ምልክቶች ካሉ ህፃኑ በአፋጣኝ የጤና ባለሙያ ጋር ቀርባችሁ ማሳየት ይኖርባችኋል ማለት ነው። ለምን አንዳንዴ ወደ ኒሞኒያ ፕሮግረስ አድርጎ ልጆቹ ከፍተኛ የሆነ የሳንባ ችግር ሊያስከስትባቸው ስለሚችል ማለት ነው። ሆኖም ግን እነዚህ ነገሮች ከሌሉና ሲምፕል ጉፋን እንደሆነ ካወቀን ግን ቤት ውስጥ ማድረግ የምትችላቸው በጣም ቀላል የሆኑ መፍትሄዎች አሉ። እነዚህ ነግራችኋለሁ። በነገራችን ላይ ከዚህ በፊትም ስለ ጉፋን የቤት ውስጥ መፍትሄዎች ለአዋቂ አንድ ቪዲዮ፣ ለህፃናት አንድ ቪዲዮ ሰርቼላችኋለሁ። በዛሬ ቪዲዮ ደግሞ አጠር ያሉ በጣም ቀላል የሚባሉ መፍትሄዎችን ነግራችኋለሁ። ከዛ በፊት ግን ብዙ ሰዎች ስለ አፍንጫ ቶንሲል እየጠየቁ ስለሆነ አጭር ነገር ልንገራችሁ። በተለይ ከጉፋን ጋር ተያይዞ የአፍንጫ ቶንሲል ሊያብጥ ይችላል። ይህም አዴኖይድ ሃይፐርትሮፊ ይባላል። የአፍንጫ ቶንሲል ሁሉም ሰው ላይ ያለ ነገር ነው። ብዙ ሰዎች ስለ አፍንጫ ቶንሲል ስናወራ ይህ ነገር በፊት የነበረ ነው እንዴ ወይስ አዲስ የተከሰተ ህመም ይሉናል። አዲስ የተከሰተ ህመም አይደለም። ልክ ጉሮሯችን ላይ እንዳሉት
تفتروش تونسيلوش لو هولم زاو يافنجا تونسيل علو هنوم جن متانو يدجا يدجا يج أمر أمير كهونة يا يربان باسلم مات أبو عير بدم ودوس سلام ماس جبا بس أنا تلاقي كفتن يوم يافنجا متافن كفتن يوم مان كرافات إنكلف منسات لينورات جوشيلال يافنجا متافن كلا تونا كفتن يوم مان كرافات كلا تونس أنا تبزو جزي لما تنفس بتأم تشجر علو لليت لاي بتأم بوتهيك عير علو الجلاب بتألو عفات تولم دمو ندارف عن مسلنا قال لي سروشيلالو من لك هي عارف عن دمي دفك عين نجار معناتناو كذا بتجمعي دمو إنك الفاتو رفت على بايهونال بتأمي الجلاب بتألو بتأمي تشجر علو النزيم لك توش كهالو بافت أن يتينا بايو مجاك أرباتشو مرمرة مدرة قال له بتلمن يعرف إنك أتونسيل كهالنا ما نكون رفعت هاي لنيا كونا رجيم زي ميكوي كونا عندنيا بس أنا تو باغوابو كيلو أتشون ده أمري رجال ولا تنيا تلو تلو متنفسو براسو بتأم كفتني أكسجين سلامي تكم كيلو أتشو يادة قال هيدي شلال دمو رمياتشو كأمس تام بلاي هونا ده متبتي تيجا بوكو هونا تمر تاتشو لفوكس عند أرجونا كبز بزن ديونو إيه أتيشن ديفيسيس عندي رواتشو وهم عند وطالة أت كراو سرتشون ده سرو كبز بزن ليه رجاتشو شلال سلزي نزينا نزي مسح سرو يلب بيسام باتش غروتشم سلامي أسكست يا فينج أتون سير ملكة كتاعي عندس على جلاي بافات أني هكمنا مدرج على بيت أهون وده غفان مفتوح إن ملص هلن يبي توست مفتي ملاتشو وده أمس بوينتوش نقراتشو علو عندنا هناك اللالو هكمنا يا فينج أمت تافنن ميادن سيهون يهم جاو بوها مازاقا يتشرال لاتشو عند سيني وها متانا نيا جاو هرغاتشو تاك الاكلونا السون بافنج أتشو لاي بنسو كوتن ويم بنسو تت سوست ويم عرات أبتا مارك تشرال لاتشو عند يرميا جو ماتنو بدم كاراساتشو بوها لا بممتجا ويم بنناز السكر بمي بالو بمسو لين دمت الملكاتو تيه سكر ويم أفنج أمتجا نو بزو عينات براندو تشالوت فريدام يبالال نازل بلب سكشن يبالال باغن ياتشوتنا لننتا بميك اللاتشو نازل سكشن أفنج أتشو مزاهي نور باتشوال يه توت كامت واتشو بفيد بتارغو لاتشو دمو ترونو منو كرياتوم توسيد أبو ندايت شجرو أفنج أتشو كفتن ديهون يرداتشوال هلتا يوم أفتي دمو تكوساسي نوراتشو لبيا لوها وست فوتا ينكراتشو سونا تاتشو مكزكز بسو دمو سونا تاتشو تكوساتو كالك أنسا باراسيتامول ويم آيبوبروفين هاكيمن أم مكراتشو በተሰጣችሁ ዶዝ መሰረት መጠቀም ትችላላችሁ ሶስተኛ መፍትሄ ደግሞ የግሮሮ ህመም ካለና ከፍተኛ ምግብ ፍላጎት መቀነስ ካለ እና አድሚያቸው ከሁለት አመት በላይ ከሆነ የዝንጅብል ሻይ የሎሚ ሻይ እንዲሁም ደግሞ ማር አርጋችሁ እንደዚህ ቀላቅላችሁ መስጠት ትችላላችሁ በነገራችን ላይ ማር ካንዳ በታች በፍጹም አይሰጥም የፈለገ ጉፋን ቢይዛቸው የፈለገ ቢታመሙ ማር ካንዳ በታች አይሰጥም ዋና ምክንያቱ ደግሞ ንግግር ቋንቋ እንዳይዘገይባቸው ሲሆን በዋነኝነት بوتاليزم توكسين ميبال ماروست ميجين توكسين نور سلميتشل يا توكسين دغمو سونتاچو اسكغبا يسونت لمشا ويم باراليسيس لياسكست تشيلال سلازي مار كاندا فتاچ فصول كلكلنو አራተኛ መፍትሄ ደግሞ በቂ የሆነ ፈሳሽ እንዲወስዱ ማድረግ ፈሳሽ እንግዲህ በወተት ሊሆን ይችላል በሾርባ ሊሆን ይችላል በጁስ ሊሆን ይችላል በውሃ ሊሆን ይችላል ፈሳሽ ቶሎ ቶሎ ሰውነታችን ማግኘት አለበት ፈሳሽ ካላገኘ ከፍተኛ ትኩሳትና ቶሎ ቶሎ መተንፈስ ስለሚኖር ሰውነታቸው ዲሃይድሬትድ ሊሆን ይችላል እድሜያቸው ከሁለት አመት በላይ ላሉ ህጻናት ቀላል የሚባል አንድ መፍትሄ አለ እሱም ሎሚ ነጭ ሽንኩርት ዝንጅብል ብርቱካን እንዲሁም ቀረፋን ያካተተ ሲሆን እነዚህን በትንሹ ከታጥፋችሁ ብርቱካንም ሎሚውን በትንሹ ከታጥፋችሁ በጁስ መልክ ማዘጋጀት እሱ ላይ ደግሞ ነጭ ሽንኩርት ዝንጅብል ታረጉበትና በመጠኑ ያንን ቢያንስ ከ5 ደቂቃ በታች ባለው ውሃ ውስጥ ለብ ያለው ውሃ ውስጥ ወይንም የሚፈላው ውሃ ውስጥ በማድረግ መጭመቅ ያን ካወጣችሁ በኋላ ደግሞ ለብ ሲል ማር ታረጉበትና ይህንን ፈሳሽ በቀን 2ቴ 3ቴ ቶሎ ቶሎ እንዲጎነጩ በማድረግ ጉሮሯቸው አካባቢ ያለ ህመም ወይም መቆጣት መቆጣጠር ይችላል አምስተኛው መፍትሄ ደግሞ እንፋሎት መጣጠን ነው እንፋሎት መጣጠን ቀላል ሊመስላችሁ ይችላል ሆኖም ግን ከፍተኛ የሆነ ለውጥ ያመጣል በነገራችን ላይ እድሜያቸው ከአንድ ወር በላይ ላሉ ህፃናት እንፋሎት መጣጠን ይችላል ምንም ችግር የለውም እንፋሎት ስትጣጥናቸው ግን እንዳይቃጠሉ ከፍተኛ ጥንቃቄ ማድረግ አለብን እንዲሁም ደግሞ እድሜያቸው ከአንድ አመት በላይም ቢሆን እቃ አዘጋጅተን እንዳይቃጠላቸው አድርገን እንፋሎቱ በደም እንዲታጠኑ ወደ አፍንጫቸው እንዲገባ ማድረግ ለጉሮሯቸው ለአፍንጫቸው ከፍተኛ ሪሊፍ ይሰጣቸዋል እንዲሁም ከዛ በተጨማሪ ደግሞ ስቲመር ወይም ደግሞ ሂሚዲፋየር ቤታችሁ ስካለ እሱን መጠቀም ትችላላችሁ እነዚህ ሁሉ መፍትሄዎች ተጠቅማችሁ ግን ከሁለት እስከ 3 ቀን ማክሲመም እስከ 5 ቀን ምንም ለውጥ ከሌለው ምልክቶቹ እየባሱ ከሄዱና ቅድም ያልኳችሁ ከበድ ያሉ ምልክቶች ካሉ ግዴታ ህክምና ይፈልጋል ማለት ነው ልጁ ስለዚህ በአቅራቢያችሁ ባሉ የህክምና ተቋማት ሄዳችሁ ማሳየት ትችላላችሁ ህክምና ማግኘት ከፈለጋችሁ በእኛም ሆስፒታል ከታች ባለው ስልክ ደውላችሁ መታችሁ ማሳከም ትችላላችሁ እኔ ዶክተር ፋሲለኝ የጻና ስፔሻሊስት ሐኪም ይህ ብሩኪድስ ዩቲዩብ ቻናላችን ነው መረጃም ኮድራችሁት ላይክ አድርጉ ጥያቄ ካላችሁ ኮሜንት ላይ አስፍሩልን
እንዲሁም ደግሞ ሌላ ዩቲዩብ አማራጭ ቻናል ከፍተናል ብሩኪድስ ክሊኒክ በሚል እሱን ሰርች አድርጉት ሰብስክራይብ አድርጉ ተጨማሪ መረጃዎችን ታገኛላችሁ